የአድዋ 00 ፕሮጀክት ግንባታ ላይ ያው እኛ አፍሪካውያን በተለይ እኛ ኢትዮጵያውያን ነጻነታችንን የተጎናጸፍንበት አባቶቻችን ቅድመ አያቶቻችን ትልቅ የሰሩትን ታሪክ ጀብድ ከሀገራችን አልፎ ለአፍሪካ ተምሳሌት የሆኑበትን የድል ስራ ወይም ያበረከቱን ድል ነጻነት የሚዘክርን ትልቅ ፕሮጀክት ነው። አፍሪካውያን ላይ በጥቁር ህዝቦች ላይ ሲታወስ የሚኖር ትልቅ አለኝታችን ትልቅ ኩራታችን የሆነ ድል ነው ብዬ ነው የማስበው። አድዋንም በደንብ አድርጎ እንዴት አባቶች እንደተዋጉ እንዴት አባቶች ውጣ ውረዶችን እንዳዩ ያንን ድል ለማድረግ ያንን በሚገልጽ ሁኔታ በሚገባ የተሰራ ፕሮጀክት ነው። የአድዋ 00 ኪሎ ሜትር ፕሮጀክት ተጠናቆ አገልግሎት መስጠት ሲጀምር በቱሪዝም ዘርፉ ላይ ምን አይነት አስተዋጽኦ ነው ያበረክታል? ቱሪዝም አኳያ አንደኛ ከተማው ከሌሎች ከተሞች ጋር ስናወዳድር አንዳንድ ጊዜ አዳዲስ ገጽታዎች የሚጎሉበት ሁኔታ አለ። እንደ ሀገራችንም ቢሆን አንዳንድ ጊዜ ቅርስ ላይ ብቻ ፎከስ የማድረግ ስልሽ አዳዲስ ገጽታዎችን ያለመቀላቀል ነገሮች ይታያሉ። ያንን የሚቀርፍ አንድ ፕሮጀክት ነው ይሄ። ኢኮኖሚ አኳያ ስታዩ ይሄ የአድዋ ሙዚየም አልቆ ተጠናቆ ለህዝብ ክፍት በሚሆንበት ጊዜ ትልቅ የቱሪዝም መዳረሻ ትልቅ ማለት ነውና ከውጪ የሚመጡትን ቱሪስቶች ማቆያ ይህ በጣም በርካታ የሚባሉ ሊታዩ ሊጎበኙ የሚገባቸው የሚዳሰሱና የማይዳሰሱ ቅርሶች አሏት ሀገር ናት። እስካሁን ድረስ ከዚህ ኢንዱስትሪ ኢትዮጵያ ተጠቅማለች የሚል መነሻ የለኝም። አሁን ላይ የተጀማመሩ ነገሮች አሉ። እንደ ሀገር ጠቅላላ ዝም ብዬ የማያቸው በየአካባቢው በየክልሉም ጭምር አዲስ አበባ ከተማ አስተዳደር ላይ የሚተሰሩ ያሉ ወሳኝ ወሳኝ ፕሮጀክቶች አሉ። አንዱና ዋናው ፕሮጀክት ብዬ የማስበው ይሄ የአድዋ 0 ኪሎ ሜትር ፕሮጀክት ነው። ስለዚህ ይሄ ፕሮጀክት በአግባቡ ተጠናቆ ሲያልቅ ውስጡ በርካታ ነገሮችን እንደሚያካትት በርካታ ትይንቶችን እንደሚያሳይ እምነቴ ነው። ቱሪዝም ወይም የሀገር ውስጥ ጉብኝት ፍሰት ይጨምራል ማለት ነው። በዚህ የከተማዋ ከፍተኛ የኢኮኖሚ አቅም ወይም ገቢ የማግኘት እድል ይኖራታል። በአንድም ታሪካቸውን እንዲያውቁ ይሆናሉ በአራቱም አቅጣጫ የሚመጡ ኢትዮጵያውያን፣ ሁለትም ደግሞ ለሀገር ውስጥ ቱሪዝም እድገት እንዲሁም ለኢኮኖሚው እድገት ከፍተኛ አስተዋጽኦ ማበርከት የሚችሉበት ሁኔታ አለ። የአድዋ 00 ፕሮጀክት ተጠናቆ አገልግሎት መስጠት ሲጀምር ለሀገር የሚያበረክተው ኢኮኖሚያዊ ፋይዳ ምን ይመስላል? ኢኮኖሚው ይጨምራል። የሚመጣው ማህበረሰብ ከሀገር ውስጥም ጎብኚ ቢመጣ ከውጭም ቢመጣ ይዞት የሚመጣው ሀብት ለሀገሪቱ ኢኮኖሚ ትልቅ ፋይዳ አለው ብዬ ነው የማስበው። ማለት አፍሪካውያን የነጻነት ድላቸው ነው፣ ተምሳሌታቸው ነው እና ከሁሉም የአፍሪካ በአህጉር ደረጃ ከሁሉም የአፍሪካ ሀገራት ይህን የአፍሪካ ነጻነት ድል ተምሳሌት የሆነን ህንፃ ቅርጽ ለማየት ይመጣሉ ብዬ ነው የማስበው። እነሱም ሲመጡ በተመሳሳይ ለከተማችንም የኢኮኖሚ እድገት ለውጭ ምንዛሬም ጭምር ከፍተኛ አስተዋጽኦ ያለው ቱሪስት የመጣ ለኮንቬንሽን ሊሆን ይችላል፣ ለስብሰባ ሊሆን ይችላል፣ ለንግድ ሊሆን ይችላል፣ ለሌላ ጉዳይ የሚመጣ ቱሪስት ቆይታውን እንዲያራዝምና ከተማ ውስጥ የሚያወጣው ወጪ ተጨማሪ እንዲያወጣ የሚያደርግ ነው።